በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መጋቢ ሐዲስ ላይከ ማርያም የዚህ ታላቅ ደብር አስተዳዳሪ አባቶች፣ ካህናት፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያን፣ ወንድሞች፣ ዲያቆናት በዚህ ቅዱስ ስፍራ የተሰበሰባችሁ የተወደዳችሁ ምእመናን ወምእመናት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ቸርነቱና ምሕረቱ የባሪው የሆነው እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው እንደ ብርሃን ልጆች ተመላለሱ የሚል ይሆናል። እግዚአብሔር አምላካችን ያስተምረን፣ ይመክረን፣ ይገስጸን ዘንድ ለእኔ ለባሪያው የማስተምርበትን አንደበት እናንተም የምትሰሙበትን እዝነ ልቦና እግዚአብሔር አምላካችን ለሁላችን ያድለን። እንደ ብርሃን ልጆች ተመላለሱ። ይህንን ታላቅና ቅዱስ ቃል የምናገኘው ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ ነው። ቅዱስ ጳውሎስ ይህንን ወደ ኤፌሶን ሰዎች መልእክት ሲጽፍ በ60 ዓመተ ምሕረት በሮም እስር ቤት ሆኖ በምዕራብ ቱርክ በዛን ጊዜ በንግድና በወደብ ለታወቀችው ብዙ አይነት ሕዝብ ላለባትና በዚች ከተማም በዘመኑ ሮማውያን ዲያና፣ ግሪኮች ደግሞ አርጤምስና ዜውስ የሚባሉ ጣዖቶች የሚያመልኩባት ለእነዚህም ጣዖቶች ታላላቅ ቤተ መቅደሶች የተገነቡባት የነበረች ከተማ ነበረች። በዚች ከተማ ሐዋርያው ቅዱስ ጳውሎስ ለ3 ዓመት ተቀምጦ አስተምሮባታል። ከጣዖት አምልኮት ወደ ክርስቶስ አምላክነት ሰብኮ ከጨለማ ሕይወት ወደ ብርሃናዊ ሕይወት አስተምሮ ብዙዎችንም ከአሕዛብነት ወደ ክርስቲያንነት አጥምቆ የመለሰባት ከተማ ነች። በዚች ከተማ ላሉ ክርስቲያኖች ቅዱስ ጳውሎስ በ3 ዓመት ብዙ ለደከመባት ከተማ በ6 ምዕራፍ አድርጎ ሮም ከተማ ሮማውያን በግዞት እስር ቤት አስገብተውት ለነሱ እንዴት መኖር እንዳለባቸው እንዲሁም ደግሞ በዙሪያቸው በጨለማ ሕይወት እየተጓዙ ካሉ አሕዛቦች አረማውያኖች እንዴት መለየት እንዳለባቸው እንዴት ሕይወታቸውን በብርሃን እየተመላለሱ መኖር እንዳለባቸው በዚህ በኤፌሶን መልእክቱ በምዕራፍ 5 ከቁጥር 10 ላይ ነግሯቸዋል። ቅዱስ ቃሉም እንደዚህ ይላል፣ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። እንደምን ልጆች ተመላለሱ? እንደ ብርሃን ልጆች ተመላለሱ። በዛን ወቅት በዛ በጣዖት ከተማ ውስጥ የነበሩ ክርስቲያኖች ብዙ በደል፣ ብዙ ግፍ ከአሕዛቦች ከአይሁዶች
እንዲሁም ደግሞ ጣዖትን ከሚያመልኩና ከሚያስመልኩ ብዙ ፈተና ይደርስባቸው ነበር። ያቺ የኤፌሶን ከተማ በዝሙት በእርኩሰት በመዳራት ጣዖትን በማምለክ የምትታወቅ በንግድ የተስፋፋች ወደብ የነበረባት ከእስያ ከአፍሪካ ከአረብ ምድር ብዙዎች በዛ ከተማ በየቀኑ የሚገቡባት የሚወጡባት እንደ ሮም በዛን ወቅት ታላቅ የነበረች ከተማ ነበረች። በዛች ከተማ ውስጥ ህዝቡ አምላኩን ትቶ ጣዖትን እያመለከ በዛን ወቅት የነበሩ ሰዎች በብዙ ግፍና በብዙ በደል በጨለማ ህይወት ይመላለሱ ስለነበረ ሐዋርያው ቅዱስ ጳውሎስ ከአዛብነት ወደ ክርስትናነት የመለሳቸውን ሰዎች ምን አላቸው? እንደ ብርሃን ተመላለሱ፣ እንደ ብርሃን ልጆችም ሁኑ። እናንተ የብርሃን ልጆች ናችሁ። እናንተ የጣዖት ልጆች አይደላችሁም። እናንተ የግፈኛ ልጆች አይደላችሁም። እናንተ በጨለማ የተወለዳችሁ በጨለማ ውስጥ ኖራችሁ፣ ነገር ግን ከጨለማ ህይወት ክርስቶስ ብርሃኑን ገልጦላችሁ፣ ክርስቶስ ብርሃኑን ሰብኮላችሁ፣ ክርስቶስ ህይወታችሁን በብርሃን ሞልቶላችሁ የተቀየራችሁ ናችሁ። ስለዚህ እናንተ ብዙ ፈተና ቢደርስባችሁም፣ እናንተ አይሁዶች በዘረኝነት ቢያገሏችሁም፣ እናንተ ክርስቶስን ስለምታመልኩ ጣዖት የሚያመልኩ የጣዖት ልጆች ቢገርፏችሁ ቢገሏችሁም፣ እነሆ እናንተ ግን ከነሱ ግፍና ከነሱ በደል እነሱ ከሚሰሩት ህይወት የኃጢአት መንገድ ተመለሱ። ሁልጊዜም እንደ ብርሃን ልጆች ተመላለሱ ብሎ ሰበከላቸው፣ መልእክቱን አስተላለፈላቸው። የብርሃን ልጆች ናችሁ ሲላቸው ልጅነታቸው በብርሃናዊ አምላክ በኢየሱስ ክርስቶስ የተገለጠ ስለሆነ ነው። አባታቸው ብርሃን ነው፣ እነሱም ደግሞ የብርሃን ልጆች ናቸው። አባታቸው ብርሃን ነው ስንል ብርሃንነቱ በምን ተገለጠ ብለን ስንመለከት በዮሐንስ ወንጌል በምዕራፍ 8 ከቁጥር 12 ላይ እንደዚህ ይላል፣ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። እኔ የዓለም ብርሃን ነኝ። ብርሃናዊነቱ የባህሪው ነው። ክርስቶስ ብርሃንን ማንም የሰጠው ማንም የሸለመው ሳይሆን ብርሃናዊነቱ የባህሪው ነው። እግዚአብሔር አምላክ ብርሃንን ለይኩን ብሎ ፍጥረታትን ከመፍጠሩ በፊት ብርሃንን የፈጠረው በቃሉ ነው። የብርሃን አምላክ ነው እግዚአብሔር። የብርሃን አስገኝ ነው እግዚአብሔር። የብርሃን አስገኝም ቢሆን እግዚአብሔር አምላክ በጨለማም ውስጥ ይገኛል። በጨለማ ውስጥ ተገኝቶ ጨለማን ወደ ብርሃን የሚቀይር አምላክ ነው። በዛ በፍዳ ዘመን የሰው ልጅ በመከራና በስቃይ ውስጥ በዚህ ዓለም ሲኖር በጨለማ ሲመላለስ ክርስቶስ ወደዚች ምድር ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከደሟ ደም ተዋህዶ ወደዚች ምድር ተወልዶ ተመላልሶ አስተምሮ ሰብኮ በጨለማ ላሉ ሕይወትን ብርሃንን ሰብኮና ብርሃንን በሕይወታቸው አብርቶላቸው ገልጦላቸው እነሆ የሰው ልጆችን ከጨለማ ከሲኦል ግዞት ወደ ብርሃናዊ ገነት ወይንም መንግሥተ ሰማያት የመለሰ አምላክ ነው። ይሄንን ዓለም ከጨለማ ወደ ብርሃን ስለመለሰ ክርስቶስ እኔ የዓለም
ብርሃን ነኝ አለ። የዚህ ዓለም ብርሃን ኢየሱስ ክርስቶስ ብቻ ነው። የዚህ ዓለም ብርሃን መንግስታት አይደሉም። የዚህ ዓለም ብርሃን ገንዘብ አይደለም። የዚህ ዓለም ብርሃን ስልጣን አይደለም። የዚህ ዓለም ብርሃን ዕውቀት አይደለም። የዚህ ዓለም ብርሃን ብቸኛው አምላክ ኢየሱስ ክርስቶስ ነው። ለዛ ነው እኔ የዓለም ብርሃን ነኝ ነው ያለው። በብርሃን የሚመላለስ በጨለማ አይኖርም። በብርሃኑ የሚያልፍ ጨለማ ከቶ አያገኘውም። አንዴ ብርሃኑን ያገኘ ሰው፣ አንዴ በብርሃን ውስጥ የሚኖር ሰው ከቶ በሱ ዘንድ በሱ ሕይወት ውስጥ ጨለማ አይገኝም። ለዛ ነው ኢየሱስ ክርስቶስ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። የሚከተለኝ የሚያምነኝ በእኔ መንገድ የሚመላለስ የእኔ ልጅ የሆነ ጨለማ አያገኘውም፣ በጨለማም አይመላለስም ብሎ የገለጠው ለዛ ነው። ሐዋርያው ቅዱስ ጳውሎስም ይህንን ይዞ ለኤፌሶን ሰዎች እንደ ብርሃን ልጆች ተመላለሱ ነው ያለው። እንደ ማን ልጆች? እንደ ብርሃን ልጆች፣ እንደ ክርስቶስ ልጆች ተመላለሱ። ሙሉውን ቃል የኤፌሶን ሰዎች ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 1 እስከ ቁጥር 11 እንደዚህ ይላል፣ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መሥዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ። ይህንን እወቁ፣ አመንዝራም ቢሆን ወይም እርኩስ ቢሆን የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁንስ ግለጡት እንጂ ብሎ ሐዋርያው ቅዱስ ጳውሎስ በኤፌሶን እንደነበሩ ክርስቲያኖች በጻፈላቸው መልእክት እንዴት መኖር እንዳለባቸው፣ እንዴት ከጨለማ ሥራ መለየት እንዳለባቸው፣ እንዴት በብርሃኑ መመላለስ እንዳለባቸው፣ እንዴት ከአሕዛብ ሥራ ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ግፍን፣ በደልን ከነዚህ ሁሉ ሸሽተው በመጽናት ክርስቶስን በመምሰል በክርስቶስ ብርሃን እየተመላለሱ እንዲኖሩ ነው በዚህ ምዕራፉ የገለጠው። ቅዱስ ጳውሎስ ያስጠነቀቃቸውም የመጨረሻው እንደዚህ ነው። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁኑ ግለጡት እንጂ። አሕዛቦች ምን ፍሬ አላቸው? ብዙ ጊዜ በአሕዛቦች እንቀናለን። በሚያሳዝን ሁኔታ በአሕዛቦች ኑሮ፣ በአሕዛቦች ሥራ፣ በአኗኗራቸው፣ በአመጋገባቸው፣ በአለባበሳቸው እየቀናን እንደ አሕዛቦች መሆን እንፈልጋለን። ሴቶች እህቶቻችን በአለባበስ እንደዚህ ራቁትነትን የወሰዳችሁት፣ እንዲህ መገላለጥ የወሰዳችሁት፣ እንዲህ በመገላለጥ ውስጥ በየቀኑ የምትመላለሱት ከምዕራባውያን ያያችሁትን ነው። ምዕራባውያን አሕዛቦች ናቸው። እግዚአብሔርን የካዱ በጣዖት አምልኮ የሚጓዙ ናቸው።
አዛቦችን እያያችሁ እንደነሱ እንመስላለን ይያላችሁ እናንተ የብርሃን ልጆች ሆናችሁ ነገር ግን የጨለማ ልጆች የሚለብሱትን ልብስ እያያችሁ እንደነሱ እንሆናላችሁ ለዛ ነው የክርስቶስ ጸጋ በእናንተ መገለጥ ያቃተው በብርሃን መመላለስ ስላቃታችሁ የጨለማ ሰዎችን አለባበስ እያያችሁ እነሱን እንምሰል ስትሉ የነሱ ደግሞ ህይወት ፍሬ የሌለው ስለሆነ ፍሬ የሌለው ነገር ደግሞ የሚወድቅ ስለሆነ ፍሬ የሌለው ነገር የሚጠፋ ስለሆነ እንዲሁ እህቶቻችን እየጠፋችሁ ነው። ባለባበስ የአዛቦችን በመምሰል እንደ አዛብ በመናገር ወንድሞች ልክ እንዲሁ የምዕራባውያንን አለባበስ እያያችሁ የተቀደደ ሱሪ የለበሳችሁ ጸጉራችሁን ያስረዘማችሁ አዛባውያንን ለመምሰል በምትፈልጉበት መንገድ ውስጥ የክፉ መናፍስ መናኸሪያ ሆናችሁ ሁልጊዜም እኛ መምሰል የምንፈልገው እውነተኛ የቀደሙ አባቶች ቅዱሳን ያስተማሩትን ትምህርት ማዳመጥ ሳይሆን ክርስቶስ የሄደበትን መንገድ መሄድና መጓዝ ሳይሆን በብርሃኑ መመላለስ ሳይሆን በጨለማ መጓዝ የኛ የየለት አኗኗራችን መገለጫ ሆኗል። የአዛቦችን ልብስ በማየት የአዛቦችን አኗኗር በማየት እነምሱን መምሰል ስለምንፈልግ በጨለማ ህይወት እየተመላለስን እንገኛለን። ኢትዮጵያ በአሁን ሰዓት በጨለማ ህይወት የምትጓዘው ኢትዮጵያ በጨለማ መንገድ የምትጓዘው የኢትዮጵያ ውስጥ ያለው አሁን ትውልድ አሁን ያለው የኢትዮጵያ ህዝብ በጨለማ እየተጓዘ ስለሆነ ነው። ለምን በጨለማ ይጓዛል? ብርሃንን ስላልፈለገ። በብርሃን መጓዝ አልፈለገም። በጨለማ ነው መጓዝ የፈለገው። ዘረኝነት ጨለማነት ነው። ዘረኛ ሰው ሁልጊዜም ጨለማ አስተሳሰብ ይዞ ነው የሚጓዘው። ዘረኛ ሰው ሁልጊዜም ልቡ በጥላቻ የተሞላ ነው። ሁልጊዜም ልቡ በጨለማ የተሞላ ነው። ጣዖትን ማምለክ ጨለማነት ነው። በፊትም ጣዖት ማምለክ እኮ በኢትዮጵያ ታሪክም የነበረ ነው። ነገር ግን በአሁን ሰዓት እንዳለው የተስፋፋ አልነበረ። ስለዚህ ጣዖትን ማምለክ በዚህ ዘመን በፊት የነበሩ ሰዎች ራሳቸውን ችለው የጣዖት ቤት አላቸው። ጣዖትን የሚያመልኩ ዛርን የሚያመልኩ አጋንንትን የሚያመልኩ ከሰይጣን ጋር የተባበሩ ሰዎች ማህበረሰቦች የራሳቸው የጣዖት መቅደስ ሰርተው እዛው ያመልካሉ። ቤተ ክርስቲያን ደጅ አይደርሱም። ይልቁንስ ክርስቲያኖችን ያሳድዳሉ። አሁን ያለው ጣዖት አምናኪ ግን ጣዖት ቤተ ክርስቲያን ይመጣል፣ ከሰዓት ደግሞ ጠንቋይ ቤት ይሄዳል። ሁለት አይነት ማንነት ያለን ጨለማና ብርሃንን ይዘን መጓዝ የምንፈልግ ሰዎች ነን። እንዲህ አይነት ትውልድ ነው የተፈጠረው። ነገር ግን ጨለማን ከብርሃን ጋር አንድ ሊያደርገው የሚችል ማንም የለም። ብርሃን ራሱን የቻለ ብርሃን ነው። ይሄ ብርሃን ደግሞ የህይወት ብርሃን ነው። ጨለማ አያሸንፈው። ይሄ ብርሃን የሚደበዝዝ ብርሃን አይደለም። ለዘላለም በጽድቅና በእውነት የሚያበራ ብርሃን ነው። የጨለማ ሰዎችን ማንነት ግን የሚገልጥ ነው። ለዛ ነው ሁልጊዜም ከጨለማ ስራ ጋር አትተባበሩ፣ ይልቁኑ ግለጡት። የጨለማ ሰዎችን ስራ ግለጡት። ጨለማነታቸውን ግለጡት። ማንነታቸውን ግለጡት። ከነሱ ጋር አትተባበሩ። እናንተ የብርሃን ልጆች ናችሁ። እናንተ በክርስቶስ ክርስቲያን የተሰኛችሁ፣ እናንተ በክርስቶስ ውስጥ እውነትን ያገኛችሁ፣ እናንተ በክርስቶስ ውስጥ ብርሃንን ያገኛችሁ ናችሁ ሲል ከጨለማ ስራ ጋር አትተባበሩ፣ ይልቁንስ የጨለማን ስራ ግለጡት። የነሱ ስራ ምንድነው ስንል ዝሙት፣
ሟርተኝነት፣ ኃጢአት፣ መዳራት፣ መግደል፣ ጣዖትን ማምለክ፣ ዘረኝነት፣ ይሄ የነሱ መለያና ስራ ነው። ስለዚህ እናንተ የነሱን ስራ ግለጡት ሲል የነሱን ስራ ተቃውሙ፣ ከናንተ አርቁ፣ ከነሱ ጋር በጭራሽ አትተባበሩ ብሎ ቅዱስ ጳውሎስ ይነግረናል፣ ያስተምረናል፣ ይሰብከናል። ታዲያ እኛ ከማን ጋር አሁን እየተባበረን ነው? ሌሎች ዘረኞች ሲሆኑ እኛም ከነሱ ጋር ተከተለን ዘረኛ ሆነን፣ ጣዖት በአደባባይ ሲመለክ እኛ ጣዖቱን እያየን መናገር አቅቶን ዝም አልን። በቤት ውስጥ ቤተሰቦቻችን፣ በቤት ውስጥ ዘመዶቻችን ጣዖት ሲያመልኩ መቃወም ትተን ዝም አልን፣ አብረን ተባበርን። ስለዚህ እነሱ በጨለማ መንገድ እየተጓዙ እኛም ወደ ጨለማ ህይወት ውስጥ ገባን። ይኸው ህይወታችን ጨለማ ሆነ። ጨለማ ውስጥ ሰላም የለም። ጨለማ ውስጥ ፍቅር የለም። ጨለማ ውስጥ በረከት የለም። ጨለማ ውስጥ መዳን የለም። ጨለማ ውስጥ የዘላለም መንግስት የለም። ጨለማ ውስጥ ይሄ ጣዖት አምልኮት ውስጥ እግዚአብሔር የለም። ስለዚህ እኛ በጨለማ ህይወት እየተመላለስን ስለሆነ ሰላም የለንም፣ ፍቅር የለንም፣ እንባላለን፣ እንናከሳለን። በቤታችንም በህይወታችንም ሁሉ ውስጥ በረከት የለም፣ ጸጋና ሞገስ ሸሽቶናል። ለምን ስንል የጨለማ ህይወት ስለያዝን ነው። በጨለማ እየተመላለስን ስለሆንን ነው። እንደ ብርሃን ልጆች መመላለስ ስላቃተን ነው። ብርሃንን ከህይወታችን የህይወትን ብርሃን ገሸሽ አድርገን በእኛ ህይወት ጨለማ ብቻ እንዲከበን ራሳችንን ለጨለማ አሳልፈን ስለሰጠን ነው። ከጨለማ ሰዎች ጋር በክፉ ነገር ስለተባበርን ነው። እንደ ብርሃን ልጆች እንዳንመላለስ በሕይወታችን የያዘን ነገር ወይንም በጨለማ ውስጥ እንድንኖር ያደረገን ምንድን ነው ስንል፣ አንደኛ የቀደሙ ወላጆቻችን፣ የቀደሙ አባቶች፣ እናቶች ብርሃናዊውን አምላክ ክርስቶስን ከሕይወታቸው አስወጡትና ወደ ሕይወታቸው የጨለማ የሆነውን ሥራ የዛር መንፈሱን ጠቋር አምላኬ፣ ጠቋር ጠባቄ፣ አዳን ሞቴ፣ ወሰንጋላ እያሉ በቤታቸው ውስጥ እያመለኩ ጨሌውን ያዙና ከጨለማ ሥራ ጋር ተባበሩ። በደርግ ዘመን ክርስቶስ አያስፈልግም፣ እግዚአብሔር የለም፣ ማዕተባችሁንም በጥሱ ሲባል በጠሰ ሕዝቡ። እግዚአብሔር የለም ሲባል አዎ የለም አንፈልገውም አሉና የእኛስ ርዕዮተ ዓለም ይሻለናል በሚል ትውልዱ ርዕዮተ ዓለምን ናፈቀ፣ ፈለገ፣ ርዕዮተ ዓለምን ተከተለ፣ ተበላ፣ ተገደለ። እግዚአብሔር በዛን ጊዜ ተካደ። በጨለማ ከብርሃን በአንድ ጊዜ ትውልዱ ከብርሃን ሕይወት ከብርሃን ልጅነት ወደ ጨለማ ልጅነት በአንድ ጊዜ ተገልብጦ ተቀይሮ ወደቀ። ከሰማያዊ ዓለም ወደ ምድራዊ ዓለም ይልቁንም ምድራዊ ዓለም ብቻ ሳይሆን ወደሚገል ወደሚያጠፋ ዓለም በአንድ ጊዜ ወደቀና ትውልዱ ገባ። ስለዚህ ከጨለማ ጋር ትውልዱ ተባበረ፣ በጨለማ ሕይወት ተመላለሰ። ከዛን ጀምሮ የመጣው ሲወርድ ሲዋረድ እየተወራረሰ የመጣው የጨለማ ትውልድ ይኸው እየተዋለደ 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 የጨለማ ትውልድ ተወለደ። የጨለማ ትውልድ ብርሃንን የማይፈልግ ብርሃንን የማይወድ ሰላምን የማይፈልግ ፍቅርን የማይፈልግ ደስታን የማይፈልግ በጎነትን የማይፈልግ ትህትና የሌለው የጨለማ ልጆች ተወለዱ። እነሱ ተወለዱና ሀገራችንን ጨለማ ውስጥ ከተቷት። አሁን ከጨለማ ህይወት ለመውጣት ገና እንዳክራለን። እሱም እግዚአብሔር ከማረን ነው።
እሱም እግዚአብሔር እኛ ከተመለስን ነው ብርሃንን ከፈለግን ነው። በእውነት በሕይወታችን ብርሃንን እንፈልጋለን። ወላጆቻችን እሺ አጠፉ፣ ተሳሳቱ፣ በጨለማ ሕይወት ውስጥ ተጓዙ፣ ጨለማን ፈለጉ፣ በጨለማ ሕይወት ውስጥ ተጓዙ፣ ጣዖት አመለኩ፣ ፖለቲከኞችን አመኑ፣ በሰው ተመኩ፣ እግዚአብሔርን መመካት ተዉ፣ እግዚአብሔርን ማመን ተዉ፣ ንስሐውን ሸሹት፣ ቅዱስ ቁርባኑን ሸሹት። እነሱ በእንደዚ አይነት ኑሮ ውስጥ የወለዷቸው ልጆች ያልተባረኩና ያልተቀደሱ ስለሆኑ እንዲሁ በመባዘንና እንዲሁ በከንቱነት የተወለደ ትውልድ ይኸው ከንቱ ሆኖ ቀረ። ስለዚህ እኛ የእነሱን ጥፋት በሕይወታችን መድገም የለብንም። እኛም የእነሱን የጨለማ ሥራ በመተባበር መስራት የለብንም። እኛ ወደ ብርሃን መመለስ አለብን። በቃ የወላጆቻችን ጥፋት በእኛ ጊዜ በቃ ልንል ይገባል። እኛ ወደ ብርሃናዊው ክርስቶስ ተመልሰን ክርስቶስን በሥጋና ደሙ ለብሰን ሁልጊዜም በንስሐ በጸሎትና በስግደት እየተመላለስን ሁልጊዜም ፍቅርን ይዘን ከፍቅር ጋር እየተባበርን በሰላምና በጽድቅ ከተጓዝን ክርስቶስ የሕይወት ብርሃንን ለእኛ ያለብሰንና እኛ የምንወላቸው ልጆች የእኛ ትውልዶች የብርሃን ልጆች ይሆናሉ። እኛ ብርሃን ከሆንን የምንወላቸው ልጆች የብርሃን ልጆች፣ በብርሃን የሚመላለሱ የጽድቅ ልጆች ይሆናሉ እና አቡነ ተክለ ሃይማኖት እኮ የተወለዱት ብርሃናዊውን የሆነውን ክርስቶስ በያዙ እንደ ብርሃን ልጆች የብርሃን ልጆች ሆኖ እንደ ብርሃን ልጆች በሚመላለሱ ወላጆች ውስጥ ነው እና አቡነ ተክለ ሃይማኖት የተወለዱት። እሺ በዚህን ጊዜ እንደ አቡነ ተክለ ሃይማኖት የሆነ ልጅ ለምን ጠፋ? ለምን ጠፋ ስንል እንደ ጸጋ ዛብና እንደ እግዚአብሔር በብርሃን ሕይወት ውስጥ የሚመላለሱ ልጆች ወላጆች ስለጠፉ ነው። ወላጆች በብርሃን የሚመላለሱ ከሆነ የሚወለዱትም ልጆች የብርሃን ልጆች ይሆናሉ። እኛውን ገና ከወላጆቻችን ኃጢአት ለመላቀቅ ወላጆቻችን ካመጡብን የዛር መንፈስ የተዋረሰን የዛር መንፈስ እንዲሁ ተኝተን አድገን መንፈሳዊ ሕይወት ትተን አብሮን ካደገው አይነ ጥላና ቡዳ ለመላቀቅ ገና ትግል ውስጥ ነን። ገና ብርሃን ውስጥ ለመግባት ገና ንስሐ ለመግባት ገና ውጊያ ውስጥ ነን። ንስሐ እንኳን ለመግባት እንጋደላለን። ንስሐ ግቢ ንስሐ ግባ ገና ብዙ ጭቅጭቅ ነው። ብዙ ጭቅጭቅ፣ ቅዱስ ቁርባንም አይታሰብም። ገና ወደ ብርሃን ለመግባት ብዙ እንታገላለን። ለምን ስንል የጨለማው መንፈስ የጨለማው ገዢ ስለያዘን ነው። እሱ ይዞን ገና ከሱ ለመላቀቅ አብሮን ተወልዶ ያደገው መንፈስ ከሱ መንፈስ ለመላቀቅ ገና ብዙ ውጊያ ይጠበቅብናል። ቀላል አይደለም። ክርስቶስም አብሮ ተወልዶ ያደገው መንፈስ ይሄ መንፈስ በጾም በጸሎት ካልሆነ በስተቀር አይወጣም ነው ያላቸው። ይሄ ልጅ አባቱ በጨለማ ውስጥ የነበረ ነው። ነገር ግን የሕይወትን ብርሃን ከተራራው ሲወርድ ከደብረ ታቦር ሲወርድ አየውና ጌታ ወይ እዘንልኝ፣ ልጄ በጨለማ የጨለማው ገዢ የጨለማው መንፈስ ይዞት ያሰቃየዋል። እሳት ሲያይ ይጥለዋል፣ በጨረቃ ይነሳበታል፣ ይወድቃል። እባክ እዘንልኝ፣ እባክ ልጄን ማርልኝ አለው። መቼ ነው የያዘው ይሄ መንፈስ ሲለው ከልጅነቱ ጀምረው ነው የያዘው አለው። የዚህን ጊዜ ክርስቶስ ሐዋርያቶችም ሞከሩን ሊያስወጡት ሞከሩን፣ ነገር ግን አልቻሉም ብሎ ሲነግረው ክርስቶስም እንዲህ አይነት መንፈስ በጾም በጸሎት ካልሆነ በስተቀር አይወጣም አላቸው። ምን ማለት ነው? ጾምና ጸሎት ወደ ብርሃን ሕይወት የምንሄድበት መንገድ ነው። ስለዚህ ንስሐ ካልገባን፣ የንስሐ መንገድ ከሌለን፣ የጾም መንገድ ከሌለን፣ የጸሎት መንገድ ከሌለን፣ ዕለት ዕለት የስግደት ሕይወት ከሌለን
ብርሃንን ልናገኙ አንችልም። እንደ ብርሃን ልጆች ተመላለሱ ሲል እለት እለት እንደ ክርስቲያንነት በክርስትና ተመላለሱ እለት እለት። እኛ እለት እለት መምሰል የምንፈልገው ማንን ነው? የምናያቸው ዘፋኞችን፣ የምናያቸው ፊልም ሰሪዎችን፣ የምናያቸው ዘማውያንን፣ ኃጢአተኞች፣ ፖለቲከኞች፣ እነሱን ነው መምሰል ምንፈልገው። እስቲ ልጆቻችን ጠይቅ፣ ማንን ነው መምሰል የምትፈልገው? እከሌን ነው። ያ ሰው እኮ በጋለሞታነት ብዙዎችን የምታስት፣ ያ ግለሰብ በብዙ ኃጢአት ትውልድን በመግደር የታወቀ ግለሰብ ነው። ነገር ግን ታዋቂ ስለሆነ ልጆቻችን ያንን ግለሰብ መምሰል ይፈልጋሉ። ያሳዝናል። ልጆቻችን አቡነ ተክለ ሃይማኖትን መምሰል እፈልጋለሁ አይሉም። ቅዱስ ጊዮርጊስን መምሰል እፈልጋለሁ፣ አቡነ ገብረ መንፈስ ቅዱስን መምሰል እፈልጋለሁ አይሉም። ያሳዝናል። ለምን ሲባል የጨለማው መንፈስ ስላወረሳቸው ነው። እኛም እንደዛ ብለን አላደግንማ። እኛም የምናወራውን እየሰሙ ያደጉ፣ እኛም አሁን የምናወራውን እየሰሙ የሚኖሩ ልጆች እንዴት ጽድቅንና ብርሃንን ይፈልጋሉ? እኛም አሁንም ዘንድሮም በጨለማ መመላለስ እንፈልጋለን። መቼ ነው ንስሐ የምንገባው? መቼ ነው ነፍሳችን በንስሐ የምትበራው? ብርሃን የሚያገኛት ነፍሳችን መቼ ነው? ለምንድነው ለንስሐ ቀጠሮ የምንሰጠው? መቼ ነው የምንጾመው? እሺ መቼ ነው የምንጸልየው? እሺ መቼ ነው የምንሰግደው? እሺ መቼ ነው ክፉ ነገር ከኛ የምናርቀው? እሺ መቼ ነው በውስጣችን ያደፈጠው መንፈስ እየቀጠቀጥን የምናሸንፈው? እሺ መቼ ነው ወንጌልን የምንማረው? እሺ መቼ ነው ወንጌልን የምንኖረው በሕይወታችን? እሺ መቼ ነው ክርስቶስ ነፍሳችን መንፈሳችንን ስጋችን እንዲቀድስልን የክርስቶስን ስጋና ደም የምንበለው የምንጠጣው? መቼ ነው? ነገ እንላለን። እኛ ዛሬ መኖራችን መዋላችን ማደራችን ሳናቅ ስለ ነገ እናስባለን። የጨለማ ልጆች አንድ ችግራቸው እና የጨለማ ልጆች አንድ መጥፎ አስተሳሰባቸው ነገ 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 ይላሉ። ክርስቶስ ግን ዛሬ ያለው ነገ ራሱ ክፋቱ ይበቃዋል። ስለ ነገ ራሱ ነገ ይጨነቃል። እናንተ ግን ዛሬ ኑሩ፣ ዛሬ ጽድቅ ስሩ፣ ዛሬ በጎ ሁኑ፣ ዛሬ ፍቅርን ልበሱ፣ ዛሬ እንደ ብርሃን ልጆች ተመላለሱ። እንደ ክርስቶስ እኮ መመላለስ አለብን። ክርስቶስ እኔን ምሰሉ አለ። እግዚአብሔር አምላክ በአዲስ ኪዳን ትልቁ የሰው ልጆች የተሰጠው ጸጋ እግዚአብሔርን መምሰል ነው። ክርስቲያን አድጎ መጨረሻው እግዚአብሔርን መምሰል ነው። ቅዱሳን ከፍ ብለው በፈተና ውስጥ አልፈው ተጋድለው መጨረሻ ላይ የመሰሉት እግዚአብሔርን ነው። እኛ ግን በጨለማ ሕይወት ውስጥ እየኖርን አደግና ማንም መሰልን? ዘረኛ። አደግንና ማንም መሰልን? ጣዖትን የሚያመልኩ ሰዎችን። የእኛ እኮ እድገት አይደለም፣ የእኛ የጨለማ እድገት ስለሆነ የጥፋት እድገት ነው። እኛ አድገን መንግሥተ ሰማያት ነው መግባት ያለብን በብርሃን ብንመላለስ። ነገር ግን ትውልዱ ጨለማን ፈልጎ በጨለማ የተወለደ በጨለማ የሚኖር ስለሆነ አድጎ ሲኦል ይገባል። ምን ዋጋ አለው? የእኛ መኖር ምን ዋጋ አለው? ብርሃንን ካልፈለግን ምን ዋጋ አለው? እሺ ለምንድን ነው ታዲያ አኗኗራችን ከአሕዛቦች እንኳን ያነሰው? እኛ ክርስቶስ ወደዚች ምድር የመጣው እኛ እንድንጎሳቆል ነው እንዴ? እንድንወድቅ ነው እንዴ? እንድንሰበር ነው እንዴ? ለምን ተሰበርን በሕይወታችን? ለምን ወደቅን በሕይወታችን? ለምን ከሰው በታች ሆንን ሕይወታችን? ለምን ስንል ታላቁንና የከፍታ የብርሃን አምላክ የሆነውን ክርስቶስን ትተን የውድቀት ምልክት የሆነውና የወደቀው መንፈስ ዲያብሎስን ስላየን እሱን ብቻ ስለምንከተል ነው። ወላጆቻችን ተከተሉ፣ እኛም ተከተልናቸው።
ተከተለን ወደ ሲኦል ገሃነም ገባ ወደቀም በህይወት ኢትዮጵያ ስንት ሺ ዘመን ታሪክ ያላት ታላቅ ሀገር አሁን የተፈጠሩና አሁን የተወለዱ ሀገሮች በሁሉም ነገር በለጧት እሺ ይብለጡን በኢኮኖሚው በምንም ይብለጡን በሃይማኖት እንኳን ከነሱ መብለጥ ያቀተን ሃይማኖት አለን ግን ውሸታሞች ነን ሃይማኖት አለን ግን ሴሰኞች ነን ሃይማኖት አለን ነገር ግን በጣዖት አምልኮ እንሄዳለን ሃይማኖተኞች ግን በጨለማ እንመላለሳለን ቅዱስ ጳውሎስ ግን እንደ ብርሃን ልጆች ተመላለሱ ነው ያለው እንደ ብርሃን ልጆች ተመላለሱ በንሳ ተመላለሱ ከዛሬ ጀምሮ የእግዚአብሔር ልጆች በጸሎት ተመላለሱ ከዛሬ ጀምሮ በስግደት ተመላለሱ በጌታችን በኢየሱስ ክርስቶስ ቅዱስ ቁርባን ተመላለሱ በፍቅር ተመላለሱ በሰላም ተመላለሱ በምህረት ተመላለሱ የዚህን ጊዜ እግዚአብሔር አምላካችን ይምረናል እኛንም ይምራል ትውልዳችንንም ይምራል ሀገራችንንም ይምራል ከጨለማ ህይወት እንለይ ሀገር ምድሩ ጨለማ ቢሆን የሚታይ ምንም አይነት ብርሃንና ተስፋ ባይኖር እንኳን ክርስቶስን ተስፋ አድርገን እሱ ህይወታችንን እንደሚያበራልን አምነን በእምነት መጓዝ ይጠበቅብናል የዚህን ጊዜ እንደ ብርሃን ልጆች ከተመላለስን ብርሃንነታችን ለሌሎችም ያበራል እኛ እንደ ብርሃን ስንመላለስ ሌሎችም እኛን አይተው ወደኛ መንገድ ይመጣሉ እነሱም ወደ ብርሃን ይመጣሉ የዛን ጊዜ በተራራ ላይ ያለች ከተማ ከቶ ልትሰወር አትችልም እንዳለ እኛም ከቶ ጽድቃችን ቅድስናችን ብርሃንነታችን ሊሰወር አይችልም ማለት ነው እግዚአብሔር አምላካችን በብርሃን እንድንመላለስ የብርሃን ልጆች እንድንሆን እግዚአብሔር አምላካችን ይፍቀድልን ወስብሐት ለእግዚአብሔር ይቆየን